ያሳደገ ያስተማረ በፍቅር ጀምርሰኛ መምህሬን ማችረሰኛን መምህሬን ማችረሰኛን يا
ora janji eh funita watch sai kaya yo au kapati la lanta maza سلام የተወደዳችሁ የእግዚአብሔር ቤተሰቦች በእግዚአብሔር ሰላምታ ሰላም ላችኋለሁ ዛሬ ደግሞ ለሶስተኛ ጊዜ ነው እንደዚህ የእግዚአብሔር ቤት ስራ ሲሰራ ወደፊት ለፊታችሁ የመጣሁት ሁለት ዙር ነግሬያችኋለሁ ዛሬ ደግሞ እንደምታዩት የቤቱ ስራ በጣም በሚገርም ደረጃ ላይ ደርሷል መሰረት አውጥተን ጨርሰን ዛጋ እንደምታዩት የመሰረት ስላብ እየተሞላ ነው ያለው በጣም በጥሩ ሁኔታ ነው ያለው እግዚአብሔር ይባርክ ዛሬ በአብዛኛው ወደ እናንተ የመጣሁት ተባረኩ እግዚአብሔር አብዝቶ ይባርካችሁ ቤቱን እንደሰራችሁ ቤታችሁን ይስራላችሁ አምላኬ እንደባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ውጭ ሀገር ያላችሁ በአሜሪካ በካናዳ በሳውዝ አፍሪካ በተለያየ ከተማ ያላችሁ ሰዎች ተባብራችሁናል የዚህን የቤት ስራ አብራችሁ ሰርታችኋል አገር ውስጥ ያላችሁ ሲሚንቶ ስታመጡ ጠጠር ድንጋይ ስታመጡ ነበር እግዚአብሔር ይባርካችሁ እንደገናም ደግሞ ዛሬ ደግሞ እንኳን ደስ አላችሁ ብዬ መጣሁት ደግሞ 1174 አሬ ሜትር ቦታ ደግሞ መንግስት በዚህ ሳምንት ፈቅዶልናል እግዚአብሔርን ስለዛ እናመሰግናለን በተጨማሪ ከጎን ተሰጥቶናል ማለት ነው የአዲስ አበባ መስተዳደርን እግዚአብሔር ይባርክ ማለት ፈልጋለሁ ትልቁን እግዚአብሔርን እጁ የሰጠንን እግዚአብሔርን ደግሞ አመሰግናለሁ አሁንም ደግሞ የሥራ እየተሰራ ነው እጆቻችሁን ለዚህ ሥራ አበርቱ አሁን የቀረን ሰላም ሞልተናል ኮለን አቆመን መገጣጠም ቡልኬቶችን ነው የቀረንና በአሜሪካ በካናዳ በሳውዝ አፍሪካ በአውስትራሊያ በአውሮፓ ያላችሁ በአገር ውስጥ ያላችሁ በሙሉ እጆቻችሁን አበርቱ ገንዘባችሁ መልካም መሬት ላይ ነው የሚወድቀው ትውልድ የሚታነጽበት ነው ባለፉት አመት በነበረን ፕሮግራሞች ላይ እውር ሲበራይ ደንቆሮ ሲሰሙ አይተናል ይሄንንም በዩቲዩብ ፔጃችን ተከታተላላችሁ በፌስቡክ ትልልቅ ራይ ነፍሳት እየዳኑ ነው ብዙ ሰዎች ካጋንን ትራት ነጻ እየወጡ ነው ስለዚህ
በዚህ ደግሞ እንዴት ተስፋፍተን ደግሞ ብንሰራ አሁን አዳራሽ አቦናል ውጭ ነው ሰው ያለው መድረክ ላይ ነው ሰው የሚቀመጠውና ስለዚህ ይሄን ቤት ጨርሰን ቶሎ ብለን ደግሞ በስፋት እግዚአብሔር እንድናመልክ ሪሊዝ አርገን ተለቀን ደግሞ የእግዚአብሔር መንፈስ እንዲመላለስና ስራ እንዲሰራ በሳውዝ አፍሪካ ያላችሁ እንደዚሁ በውጭ ሀገር ያላችሁ ብትልኩልን ስራ ላይ የሚውል ገንዘብ ነው ያለው ኢየሱስ ክርስቶስ ጌታ ስለዚህ ጆቻችሁን አብርቱ ደግፉ ይሄን ስራ የባንክ አካውንቶቻችንን በዛ በፌስቡክ በዩቲዩብ አድራሻ ታገኛላችሁ ጌታ ይባርካችሁ ወዳጃችኋለሁ ተባረኩ የእግዚአብሔር ቤት ይሰራል ሰርቶም ያሳያል አሉን ማያጠፍ እግዚአብሔር የማይገኝ እድል ነው ደስ ብሎኝ እጆቼን አጠንክሬ እየሰራለሁ ይህ እድል ላይ የተገኘ ሰው የተባረከ ነው አይገኝ እግዚአብሔር ስራ ላይ እጆቼ በመስጠቴ በጣም ደስ ብሎኝ አትዳስሱ እግዚአብሔር ስም የተባረከ ይሁን ደግሞ የእግዚአብሔርን ቤት እሰራለሁ በዚህ ቤት ላይ እጃችሁን አበርቱላለሁ ተባረኩ ዛሬ የበረከት ቀን ነው እኔ በዚህ በተክርስቲያን በእግዚአብሔር ቃል ተሰርቻለሁ በተሰራሁት በእግዚአብሔር ቃል ደግሞ የእግዚአብሔር ቤት እየሰራው ገኛለሁ ሰዎች ዘር ጎሳ ሳይለይ የመረጠን እግዚአብሔር የኛ ህይወት ከመስራቱ ባሻገር ምላሽ ደግሞ እንድንሰጥ የሱን ቤት ደግሞ እኛ እንድንሰራ ታጥቀን ወተን እየሰራን ያለነው ሳይ እየሰራን ነው ሻይ ቡና አለ ውሃ አለ ይሄንን በማድረግ ላይ ነን ያለ ነው እግዚአብሔርን ቤት መስራት ቤትን በገዛ እጅ ማሰራት ነው ይሄ ደግሞ ትውልዱ ይሄ ገብቶታል በዚህ መንፈስ እየሰራ ነው እግዚአብሔርን ቤት መስራት ቤትን በእግዚአብሔር እጅ ማሰራት ነው ተብሎ የተነገረው የተማረ ደቀ መዝሙር የሆነ አብሮ ሰራተኛ ነው በሙሉ ደስታ እየሰራ ነው ያለው እናንተ ደግሞ በዚህ ቦታ ላይ ተገኝቼ ባሬላ ባላነሳ ድንጋይ ባላገላብጥ አሸዋ ደግሞ ባልዝቅ በገንዘቤ ደግሞ ማገልገል ይችላል የምትሉ ሰዎች አሁንም እጆቻችሁን እንድታበረቱ እንጠይቃችኋለን እግዚአብሔር አምላኬ እንደ ባለ ጠግነቱ መጠን ይባርካችሁ ወዳጃችኋለሁ ተባረኩ እመነስታ